ዜና መጽሄታችን የስፖርት ሰዓታችን ላይ ደርሷል የተከበራችሁ ተመልካቾቻችን ል ጸጋይ ዚ ስቱዲዮ ይገኛል እንዴት አለ አማንኤል እንደምን ዋል ሰላም ነኝ አየር ሰዓት ያንተ ነው አመሰግናለሁ ተመልካቾች እንደምን የቀኑን የስፖርት ዜና እንደሚከተለው ወደ እናንተ አደርሳለሁ ትላንት በተለያዩ የዓለም ክፍሎች በርከት ያሉ የአትሌቲክስ ውድድሮች ሲደረጉ ኢትዮጵያውያን አትሌቶችም ድል ቀንቷቸዋል በቻይና ዣሚን ማራቶን በሁለቱም ፆታ ኢትዮጵያውያን አትሌቶች ቀዳሚ ሆነው ጨርሰዋል ም ደረጃ ባለው በዚህ ውድድር በወንዶች አሰፋ ቦኪ ከበደ አሸናፊ ሆኗል አትሌቱ ርቀቱን 2 ሰዓት ከ6 ደቂቃ ድስት ሰከንድ በሆነ ሰዓት ፈጽሟል ካሰፋ በሰባት ሰከንድ የዘገየው ኬንያዊ ፌሊክስ ኪርዋ ሁለተኛ ሲሆን ሞሮካዊው ኢትማን ኤልጎምሪ ሶስተኛ ሆኖ ጨርሷል በውድድሩ የተሳተፉት ኢትዮጵያውያን አዳነ ከበደ ከበደና አለነ መኮንን ና አራተኛ ወጥቷል በሴቶች ደግሞ በቀለች ጉደታ ከኢትዮጵያ አሸናፊ ሆናለች በቀለች ሁለት ሰዓት ከ2 ደቂቃ ከ54 ሰከንድ በሆነ ሰዓት ነው ውድድሩን የጨረሰችው ስፔን ላይ በተደረገ የሀገር አቋራጭ ውድድር ኢትዮጵያዊው በሪዮ አረጋዊ በተመሳሳይ አሸናፊ ሆኗል በኤልጎበር ሀገር አቋራጭ ውድድር በሪሁ በ30 ደቂቃ ከ34 ሰከንድ ሲጨርስ ዶሪጎን ና ሶፊያን ኤልባካሊ አስከትሏቸው ገብቷል ዱባይ ላይ በተደረገ 10 ኪሎ ውድድር በሴቶች ምስጋና ለማየው ና ዝናሽ ወርቄን ተከታትለው አንደኛ ና ሁለተኛ ሆነው ገብቷል በተመሳሳይ በሞሮኮ ታምስ ና ግማሽ ማራቶን በሴቶች ትግስት ጋሻው በህንድ ቫይድራ ማራቶን በወንዶቹ አጥናፉ መኮንን ሁለተኛ ሆነው አሸንፏል የኢትዮጵያ ፕሪሚየር ሊግ አስተዳዳሪ በ99 ሳምንት ጨዋታዎች ላይ በተከሰቱ የሥነ ስርዓት ጉድለቶች ላይ የቅጣት ውሳኔ አስተላለፈ በሳምንቱ ስምንት መደበኛ ና አንድ ተስተካካይ ጨዋታ ተደርጎ ሰባቱ በመሸናነፍ ቀሪ ሁለቱ ደግሞ በአቻ ውጤት ተጠናቋል በጨዋታዎቹ 16 ግቦች በ14 ተጫዋቾች አማካኝነት ተቆጥሯል 57 ቢጫ ካርዶችና 6 ቀይ ካርዶችም ተመዝግበዋል ማይክል ኔልሰን ከሻሸመኔ ፍሬዘር ካሳ ከባህር ዳር ከነማ ኢዮብ አለማየው ና መዳኒ ብራኔ ከሐዋሳ ሳምሶን ጥላውን ከወልቂጤ ከተማ በሁለተኛ ቢጫ ቀይ ካርድ በመመልከታቸው በጥፋታቸው አንድ ጨዋታ ታግዷል ወልዳ ማኑኤል ጌቱ ከኢትዮጵያ ቡና የተጋጣሚን ተጫዋች በመማታት ከጨዋታ ሜዳ የተወገደ ሲሆን ጥፋቱ የአራት ጨዋታ አገዳና የሶስት ሽብር ቅጣት ተወስኖበታል የቅድስ ጊዮርጊስ እና የአዋሳ ከተማ አምስት አምስት ተጫዋቾች እንዲሁም የኢትዮጵያ ቡና ስድስት ተጫዋቾች ካርድ የተሰጣቸው በመሆኑ ክለቦቹ አምስት ሺህ ብር እንዲቀጡ ተወስኖባቸዋል የአንበርቾ ከተማ ቡድን መሪ በቅድመ ጨዋታ ስብሰባ ላይ ባለመገኘታቸው የአምስት ሺህ ብር ቅጣት እንደተላለፈባቸው ታውቋል የኢትዮጵያ ሴቶች ከፍተኛ ሊግ ዘጠነኛ ሳምንት ጨዋታዎች ትላንት ሲጀመሩ ባህር ዳር ከነማ የመጀመሪያ ሽንፈት ገጥሞታል ከአቃቂ ቃሊቲ ጋር ጨዋታውን ያደረገው ጨዋታቸውን ያደረጉት የጊዮ ንግስቶቹ ሁለት ለአንድ በሆነ ውጤት ነው የተረቱት ሰላም ለማና መሰረት መንግስቱ ለአቃቂ የድልግቦቹን ሲያስቆጥሩ የመወድሽ አሸብር ለባህርዳር ከነማ የማስተዛዘኛ ግብ አስገኝታለች በሌላኛው የትላንት ጨዋታ ሸገር ከተማ በተመሳሳይ ሁለት ለአንድ ውጤት ኢትዮጵያ ስፖርት አካዳሚን ማሸነፍ ችሏል ቅድስት ማቲያስ ሁለቱን የሸገር የድል ግቦች አስቆጥራለች ዛሬ በሴቶች ፕሪምየር ሊግ ሶስት ጨዋታዎች ሲደረጉ ሞጆ ከተማ ከንፋስ ስልክ ላፍቶ በረፋዱ መራ ግብር ጨዋታውን ያደርጋል ከቀትር በኋላ ሁለተኛ ደረጃ ላይ የሚገኘው አምቦ ጎልፍ ፊፋ ከጉለሌ ክፍለ ከተማ ጋር 8 ሰዓት ላይ ሲጫወት ለሚኩራ ክፍለ ከተማ ከሶስተኛ ደረጃው ቡድን ቂርቆስ ጋር 10 ሰዓት ላይ ጨዋታውን ያደርጋል የሴቶች ከፍተኛ ሊግ የደረጃ ሰንጠረዥን አሁንም ባህርዳር ከነማ በ19 ነጥቦች እየመራ ቀጥሏል አምቦጎል ሁለተኛ ቂድቆስ ክፍለ ከተማ ሶስተኛ በመሆን ይከተሉታል የስድስተኛ ሳምንት የኢትዮጵያ ከ በታች ፕሪምየር ሊግ ትላንት ሲቀጥል ባርዳር ከነማና ከነማ ፋሲል ከነማ ተሸንፏል በምድባ የሚገኘው ፋሲል ከነማ ከአዳማ ከተማ ጋር ተጫውቶ የአንድ ለባዶ ሽንፈት ደርሶበታል ምንተስኖት ንጉስ ለአዳማ ብቸኛዋን የአሸናፊነት ግቢ አስቆጠረ ተጫዋች ነው ፋሲል ከነማ የምድቡ ግርጌ ላይ የተቀመጠ ቡድንም ሆኗል ባህር ከነማ በተመሳሳይ ከዋሳ ከተማ ጋር ባደረገው የምድብ ለመራግብር ሁለት ለአንድ ተረጥቷል። ፍሬው ሽብሩና እስራኤል ሰማያት ለሐዋሳይ ድልግቦቹን ሲያስቆጥሩ አማኑኤል ሙልጌታ ዳር ያለ ግብ እንዳይሸነፍ ያደረገችውን ኳስ ማስቆጠር ችሏል ባህር ዳር ከነማ በምድቡ ዘጠነኛ ላይ ይገኛል በሌሎች ውጤቶች የምድባ መሪው ኢትዮጵያ መድን ድሬዳዋን አራት ለአንድ በመርታት መሪነቱን አጠናክሯል ኢትዮጵያ ንግድ ባንክም ቀይዛላን ሁለት ለባዶ አሸንፎ በኩል 12 ነጥብ ከመሪዎቹ ቡድኖች ጋር ሶስተኛ ደረጃ ላይ ተቀምጧል በምድብ ለ ቀሪ ውጤቶች ወልቂጤ ኢትዮጵያ ስፖርት አካዳሚን አንድ ለባዶ ሲረታ የኢትዮጵያ ቡናና አምቦ ፊፋ ጨዋታ በአንዳቻ ውጤት ተጠናቋል የ20 አመት በታች ፕሪምየር ሊጉ ሰባተኛ ሳምንት ጨዋታዎች በመጪው ረቡና ሐሙስ ይቀጥላሉ